ትእዛዝ እባላለሁ። የመጣሁት ከዚህ ነው፣ ከአዲስ አበባ። እግዚአብሔር ያደረገልኝ ነገር ብዙ አመት ዘርቻለሁ፣ ብዙ አመት ደክማለሁ። ግን የለፋሁት ሁሉ ክሳራ፣ እግዚአብሔር የሌለበት ነገር ክሳራ ሲሆን ከሰርኩት በቃ ባዶ እና እግዚአብሔር መጨረሻ ላይ እንደዚህ ቤት ውስጥ በግጭ ተንቻለሁ። እና በቃ ያለ አማራጭ ቲቪ እያየሁት ነው እና ኳስ ልፈልግ ነው እንደዚህ ያየሁት ቻናል። እንደድንገት ምስክርነት ነበር እና ምስክርነቱ ሶስት ጊዜ ነው ኦፕራሲዮን ሆንኩት ምናምን እያለ ልጁ ሲመሰክር በጣም ያስታውቃል። ኦፕራሲዮን ሶስት ጊዜ ይኸው፣ ቅዱሳን የእኛ ኢየሱስ እንዴት እንደሚያድን ይኸው። ይሄኛው ሁለት ጊዜ ነው። ይሄ ሁሉ ኦፕሬሽን ሙሉ ኦፕሬሽን ነው። ሶስት ጊዜ ኦፕሬሽን የተደረገው በውሃው ምክንያት ነው። አዎ፣ በውሃው ምክንያት ነው። እውነት እግዚአብሔር እንደ አልኩትና አቆምኩት። ከዛ ሳቆሙ እውነት በቃ ጨነቀኝና እሺ አቆምኩትና እያየሁት የልጁ ምስክር እንደነቀኝ። ከዛ ጌታ ወይ እኔ ለአንተ እንግዲህ ልጅ አይደለሁም እንደ አልኩትና ወደዚህ መጣሁት። ሲመጣ በቃ እግዚአብሔር በቃ ጨንቆኛል፣ እዛ ጋር ቁጭ አልኩት። ከዛ ሲመጣ ምን አሉ፣ እዛ ጋር የታመመ ሰው ይጻፋል። ከዛ ዝም ብዬ ነበረ ቁጭ አልኩት። መጀመሪያ አንድ ክርስቲያን አጠገቤ ሲቀመጡ ለምንድን ነው የምጻፈው ስላቸው፣ ለታመሙ ሰዎች ናቸው የምጻፈው አሉ። አይ እኔም በቃ ያመኛል። ምንን ስሉን፣ ጭንቅላቴን ያመኛል አልኩት። ምክንያቱም ጭንቅላቴን የማይሰራ እጅ ምግሬ ይሰራል፣ ጭንቅላቴ ግን በቃ እሄዳለሁ እመጣለሁ እንጂ ምን የማይሰራ ማለት ይቻላል። ከዛ መጣሁት። በመጣሁት በሳምንት መጣሁት፣ ዘይቱን ተቀባሁት፣ ሄድኩት። ከሄድኩት በኋላ ሁሉ ነገር ተስተካከለ። ሁሉ ነገር በቃ በቃ እያለኑ ነገር እና እግዚአብሔር እንደረገለ እና ብዙ ነገር የተስተካከል ነበር። የምሰራበት የለኝም ነበር። ከዛ እግዚአብሔር በቃ በዚህ መጣሁት። ከመጣሁት በኋላ የምሰራበትን ሁሉን ነገር አግኝቼ ዛሬ እግዚአብሔር የተመሰገነው የራሴ ነገር ምሰራለ የራሴን ነገር ሰጥቶኛል። እና ይህን እና እግዚአብሔር ትልቅ ነው ለዘላለም ነው። ጌታ ይባረክ፣ ክብር ለእግዚአብሔር ይሁን። ያው የሆነውን ነገር ውስጡ ስላሳዘነ ነው። ለ15 ዓመት ይሰራል ግን መከናወን የለውም። ቢሮ ስለምናወራው በጌታ ነበረ። ጌታን ተወ። ጌታን ከተወ በኋላ ነው ይህን ሁሉ ህይወት ውስጥ የገባው። ወደ እግዚአብሔር ቤት ሲመጣ ከአጋንንት እስራት ነፃ ይወጣል። ልክ ሲሄድ የሆነለት እጅግ ታላቅ ነው። አሁን እንደተናገረው አጭር አይደለም። እና በቤት ክራይ ዙሪያ፣ በቤት ዙሪያ፣ በስራህ ዙሪያ የነበረው እንዴት ነበረ? ቤት አንድ ወር ከከፈልኩት ያው በሚቀጥለው ቆራርጥ ስለሚከፍለው በቃ ቤት ፈልግ በቃ። ከዛ እዚህ መጥቼ በመጀመሪያ መጥተን በሁለተኛ እዚህ ልመጣ ሰብ ሴትዮዋ በውርጫ መጡና በቃ እንትን አለኝ። እዚህ ልመጣ ጠዋት ነው 2 ሰዓት የደህንነት ትምህርት ስለምማር። ከዛ ቤት ፈልጋል። ይህን ጌታ ወይ የት ነው የምፈልጉ? አሁን ብር የለኝ በምን ነው የምፈልጉ አልኩት። ከዛ ጌታ ወይ በቃ ጨነቀኝ። ከዛ ቁጭ አልኩትና ቁጭ እንዳልኩት መጨረሻ ላይ እኔ እግዚአብሔር እናንተ በምትሄዱበትም በምትሰሩበትም እኔ ቀድሜ ደርሳለሁ፣ እናንተ ስትገቡ ተስተካክሎላችሁ ትደርሳለሁ አሉ። እግዚአብሔር ይመስገን በቃ ይሄ ነገር ተስተካክሎ ነው የምጠብቀኝ፣ ቤትም አልፈልግም በቃ አልኩትና ቀጥታ ወደ ቤት ሲያመራ ማለት የእግዚአብሔር ሰው ሲናገሩ አምነህ ተቀበልክና ወደ ቤት ሄድ። ወደ ቤት ሄድኩት። ወደ ቤት ሲሄድ እውነትም ሴትዮዋ ጠዋት ለተናገርኩት ይቅርታ ይቅርታ ስትለኝ፣ እንዴ ችግር የለውም በቃ እግዚአብሔር ነው ያከናወነ አልኳት። እንደዚህ ብዬ ስላት፣ እሺ እግዚአብሔር ስላከናወነ በቃ ችግር የለውም አልኳት እና ይቅርታን ተቀበልኳት እና ዝም አልኳት። ከዛ ስራ ቦታም ሲሄድ በንጋታው ሰኞ ነው ልጁ ደወለልኝ እና ምን ነው ቤት ተኝ ተከምቶል አለኝ። እና የምሰራበትን ነገር ልስጥ እና ወጥተህ ስራ ስለኝ፣ ኧረ እኔ ከየት አምጥቼ እከፍላለሁ ስለው፣ አንተ ትከፍላለህ ና አንተ አትበላም አለኝ። እና እግዚአብሔር ይመስገን ሰኞ ጠዋት ብሩ ሰጠኝ፣ ስራውን ጀመርኩት። አሁን ስራዬን እምሰራለሁ። ያው እግዚአብሔር ይመስገን ዘና ብዬ ነው የምኖረው። እግዚአብሔር ሁሉ ሰላም አረገ። እግዚአብሔር ሁሉ ሰላም አረገ። ያ 15 ዓመት በ15 ቀን ተቀየረ። ጌታ ስደርስልኝ እውነት እሱ ካልደረሰ ሁሉ ነገር ዋጋ የለውም። በቃ ካለሱ ህይወት የለም። ህይወት ባዶ ናት።
ምናልባት እንዳንተ በጌታ ቤት የነበሩ ወደ ኋላ ይቀሩ እንደዚህ ህይወት ትራቸው ክንክን ያለ ሰዎች ቢኖሩ በዚህ ጉባኤ ምክንያቱም ያለ ጌታ ህይወት አይስተካከልምና ከጌታ ጋር ስንኖር ነው ሁሉ ነገር የሚኖረን ስለዚህ እንደዚህ አይነት ሰዎች ቢኖሩ አንተ ምን መልክ ምክንያቱም 15 አመት ቀላል ተጎተሃል ብዙ ነገር አትሃልና ወጣቶች ቢኖሩ ምን አይነት መልክ ታስተላልፋል ኑ ወደ ጌታ ግራ የገባው እግዚአብሔር አምላክ ነው ቁጣቶቻችንን ምፈታ ኑ ወደዚህ ነው ምለው አኔ ከጌታ ጋር ተጣበቁ እግዚአብሔርን ጠይቁ ሰው አጠይቁ ከሰው እኮ ይመለሳል የእግዚአብሔር አይመለስም ሁለታው አይከፈልም የሱ ብዙ ነው ሁለታው ነው ግን እንደ ሁለታው ቢሆን ብዙ ነገር ነው መከፈል የሰው እኮ ሁለታው ተከፈለ በተበደርኩት እንጂ ከፈልኩት እኮ የእግዚአብሔር ግን ምን ከፈልኩት መስጋና ብቻ እና ይሄንን መስጠል ይሄን ጌታ ምን ትለዋለህ ጌታ ነው ዘራማን ዘሬን ይግዛው እውነት ዘራማን ዘሬ በሱ ይገዛ በሱ ያልተገዛችንም ሳትኖር በእውነት እግዚአብሔር ትልቅ ነው ለዘላለም ለእኔ ሊደረስልኝ ለእናንተ ምድረስላችሁ እግዚአብሔር አመሰግናችኋለሁ እስኪ ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር